ሰላም የኢትዮ ኢንፎ ሚዲያ ተከታታዮች፣ ሁለተኛው የአዲስ ወግ የባለሙያዎች ውይይት መድረክ ዛሬ ቀርቧል። የህግ የበላይነት በዲሞክራሲ የሽግግር ሂደት ወቅት በሚል ርዕስ በክብርት መዓዛ አሸናፊ፣ በክብርት ሙፈሪያት ከማል፣ በዶክተር ዳኛቸው አሰፋና በዶክተር ጌታቸው አሰፋ አቅራቢነት ነበር የተካሄደው። በዚህም ውይይት ወቅት የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር ዳኛቸው አሰፋ የህግ የበላይነትን ፍልስፍና መሰረቶች፣ በለውጡ የዴሞክራሲ ስርዓት ግንባታ ዙሪያ የተገኙ ስኬቶችና ተግዳሮቶቻቸውን ዘርዝረው አቅርበው ነበረ። በመቀጠልም የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር ጌታቸው አሰፋ በበኩላቸው በህግ መገዛትና በህግ መምራት መካከል ያለውን ልዩነት መገንዘብ፣ ከየት መጣን፣ የትስ ነን የሚለውን መረዳት እንደሚያስፈልግ ገልጸዋል። አብራርተውም ከዚህ ጋር የተያያዙ ነጥቦችን ለታደሙት ሰዎች ያቀረቡ ሲሆን ዓለም አቀፍ ሪፖርትን ያጣቀሱት የጠቅላይ ፍርድ ቤት ፕሬዝዳንት ክብርት መዓዛ አሸናፊ ደግሞ ኢትዮጵያ ሰላምና ደህንነትን በማስጠበቅ ያስመዘገበችውን እመርታ አንስተዋል። ይህ የሽግግር ወቅት መንግስት ህግን ለራሱ ጥቅም ከማዋል ይልቅ የህግ የበላይነትን ወደ ተቋማዊነት ማሸጋገር ያስፈልገዋል ብለው በዚህ ዙሪያ አንዳንድ ሐሳቦችን ሰጥተው ነበር። የሰላም ሚኒስትር ክብርት ሙፈሪያት ካሚል ደግሞ ዜጎችን ያሳተፈ የዴሞክራሲ ስርዓት ለመገንባት የመንግስትን ቁርጠኝነት ገልጸዋል። የተቋማት ስነ ልቦናዊ አወቃቀር ጸረ ዴሞክራሲያዊነት ያዘነብልበታል ያሉት ሚኒስትሯ ይህንን መቀየር ትልቅ ስራና ጊዜ እንደሚያስፈልገው አንስተዋል። በዚህም ስብሰባ ላይ ብዙ የመንግስት ሰዎች የተገኙ ሲሆን ከነዚህም ውስጥ ከላካያ ሚኒስትሩ አቶ ለማ መገርሳ፣ የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው፣ እንዲሁም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ባልተለመደ መልኩ ከአድማጮች ከተሳታፊዎች መሃል ቁጭ ብለው ሲወያዩ ታይተዋል። እንዲሁም ሐሳብ ሲሰነዝሩ እና የተለያዩ ኖቶችንም ሲይዙ ታይተዋል። ከተናገሯቸውም ነገሮች መካከል የውይይት መድረኩ ላይ ተሳታፊ የነበሩት ጠቅላይ ሚኒስትር አብይ መንግስት ህጋዊ የህግ አስከባሪ ነው ብለዋል። ለዚህም የሚያስከብርበት የህግ አውድና የሚያስፈጽምበት ጠንካራ ተቋማት መኖራቸው የአመራሩን የህግ የበላይነት ማክበር አሊያም በህግ የመገዛት አዝማሚያ አመላካቾች ናቸው ብለው ተናግረዋል። መንግስት የዜጎች ሰላምና ደህንነት ለማስጠበቅ ፈጣን ምላሽ እየሰጠ አይደለም በማለት ከተሳታፊዎቹ የተነሱ ጥያቄዎች፣ አስተያየቶችና ስጋቶችን ካዳመጡ በኋላ ጠቅላይ ሚኒስትሩ ከማንም በላይ መንግስት እግስተኛ መሆን አለበት በማለት የመንግስታቸው የዜጎችን ደህንነት ለማስጠበቅ ቁርጠኝነት ብቻም ሳይሆን አቅምም እንዳለው አስመረውበታል። እና እንግዲህ ባልተለመደ መልኩ ነው ጠቅላይ ሚኒስትሩ እንደ ማንኛውም ተሳታፊ መካከል ተገኝተው ሐሳባቸውን ሲሰጡ የታዩት። ፎቶአቸውን በማህበራዊ ሚዲያ ላይ የተንሸራሸረ ይገኛል። ይህን ለናካፍላችሁ ወደን ነው እዚህ የተገኘ ነው። እናመሰግናለን። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።